ሰላም ጤና ይስጥልን። ያ ባለቱ ተከታታዮች ዛሬ የምናየው ሀው ቱ አድ ዋተርማርክ ኢን ዎርድ የሚል ነው። ስለዚህ ዎርድ ዶክመንቱን እንከፍታለን። ለምሳሌ ጽሁፍ ያለው ይሄ ዎርድ ዶክመንት ከፈኩኝ እኔ እንዴት ነው ዋተርማርክን አድ የምናደርገው እዚህ ጽሁፍ ላይ የሚለውን ነው የምናየው ማለት ነው። ስለዚህ ይሄ ጽሁፍ አለ፣ እዚህ ላይ ዋተርማርክ እንዴት ነው አድ የምናደርገው የሚለውን እናያለን። ስለዚህ ስቴፑ ምንድን ነው? ዲዛይን ውስጥ እንገባለን። ቀጥታ ዋተር ማርክ የሚላለ ኦኬ፣ ዋተር ማርክ የሚላለ ከፈለግ ይሄ ዝም ብሎ እንትኑ አለ። እነዚህን ከነዚ ውስጥ ሴሌክት ብናደርግ ቀጥታ ይኸው ኮንፊደንሻሊቲ የሚላለ። ኦር ከፈለግ ይህንን ሞር ዋተር ማርክ የሚለውን እዚህ ጋር ክሊክ አድርገን የፈለግነው ቤት አካባቢ ኦር ከስተም ዋተር ማርክ የሚላለ መጀመሪያ ሪሙቭ እናደርገውና ዋተር ማርኩን ማለት ነው። ከዛ እዚህ ጋር ያለው ከዚህ ከስተም ዋተር ማርክ ነው በራሳችን የምንሰጠው ዋተር ማርክ ማለት ነው። ኖ ዋተር ማርክ ነው፣ ምክንያቱም ከዚህ በፊት ይሄ ዋተር ማርክ የለውም። ስለዚህ ፒክቸር ብናደርግ አሁን ይህንን ዋተር ማርክ ፒክቸር ሴሌክት ፒክቸር የሚለው ስገባው ኦኬ፣ ከዚህ ውስጥ ፈልገን ለምሳሌ እዚህ ውስጥ ይህንን ዋተር ማርክ ልናደርግ እንችላለን። ይህንን ዋተር ማርክ ልናደርገው ኢንሰርት ብንለው አፕላይድ ብናደርገው ይህንን ዋተር ማርክ ሁሉም ቦታ ላይ ምንድን እናገኘዋለን ማለት ነው። ፒክቸሩን ሁሉም ፒክቸሮች እነዚህም ፒክቸሮች ሁሉም ቦታ ላይ አሉ ማለት ነው። ይኸው እዚህ ላይ ለምሳሌ ደመቅ ብሎ የሚታየው ዋተር ማርኩ የሚታይበት ቦታ አለ። ለምሳሌ እዚህ ጋር ስናይ ይኸውላችሁ ሁሉም ጋር ይህንን ፒክቸር እንደ ዋተር ማርክ አድርገነዋል ማለት ነው። ስለዚህ ወይም አለበለዚያ ጽሁፍን ለማድረግ ከፈለግ እዚህ ጋር ሪሙቭ እንለዋለን። ከዛ ቀጥለን እንላለን ከስተም ዋተር ማርክ ብለን ይህንን ቴክስት ሴሌክት እናደርግና ለምሳሌ ይህንን ኢንፎርሜሽን ቴክኖሎጂ ማለት እንችላለን። ኢንፎርሜሽን ቴክኖሎጂ ኢንፎርሜሽን ቴክኖሎጂ አድርገን ከዛ ይህንን ቀለሙን መቀያየር እንችላለን። ለምሳሌ እንትኑን ኢንፎርሜሽን ቴክኖሎጂ ወይም አለበለዚያ የቴክስት ዋተር ማርኩን ቀለም መቀየር እንችላለን ማለት ነው። አረንጓዴ አድርጊ፣ አፕላይድ ብለው ኦኬ፣ ይኸው ክሎዝ ብለዋል። ይኸው ኢንፎርሜሽን ቴክኖሎጂ የሚለው ሁሉም ጋር አፕላይድ ሆኗል ማለት ነው። ስለዚህ ይህንን ዋተር ማርክ በዚህ ይኸው ይኸውና ኢንፎርሜሽን ይላል። ኢንፎርሜሽን ቴክኖሎጂ የሚለው እዚህ ጋር ተጽፎልናል ማለት ነው። በሌላ በኩል አማርኛ ማድረግ እንችላለን። አማርኛ ማድረግ እንችላለን። ስለዚህ ምንድን ነው የምናደርገው? እዚህ ጋ ቴክስት ነው ዝንትን ያልነው። ስለዚህ ይህንን እናጠፋና ቀጥታ እናጠፋለን። ምንድን ነው የምናደርገው? እዚህ ጋ ካልብሪያን የሚለውን ወደ አማርኛ ለምሳሌ ሴሌክት እናደርገው ይሆነ ይህን እዚህ ጋ ኦኬ እስከ ሴሌክት እናደርገው ሪማ አደረግኩት። ኦኬ ሪማ ብዬ የኛውን እንግሊዝ ዩናይትድ ስቴትስ የሚለውን አማርኛ አደረግኩት። ከዛ ፎንት ምስጢራዊ የሚል ነው በፊት እንትን ኢንፎርሜሽን ቴክኖሎጂ ኢንፎርሜሽን ኢንፎርሜ ቴክኖሎጂ ኦኬ ኦኬ እንዲህ ነው። ይሄ ኖርማሊ ኢንፎርሜሽን ቴክኖሎጂ ኦኬ አልጻፈልንም። ስለዚህ ምንድን ነው የምናደርገው አሁን እዚች ጋ ቀጥታ እዚች ለምሳሌ እዚህ ጋር እንግባና
ፖርክስ ካለን ፖርክስ ፎር ፎር ፖርክስ ኪን ኮድ ዋን አርጊ ለምሳሌ ኢንፎርሜሽን ቴክኖሎጂ ብለው ኢን ፎር ሜ ቴክኖሎጂ ብንለው ይህንን አማርኛ ላንጉጅን አማርኛ ካረገ ቴክስቱን ያው ይጻፍኩ ነው ፎንቱን ፎርግዝ ዋን አረኩት ሳይዝ አውቶ ነው ያረኩት ምክንያቱም እነዚህ እነዚህ 3640 ነው አውቶ ነው ያረኩት 3640 የፈለጋችሁትን ይህን ማድረግ ትችላላችሁ ማለት ነው ስለዚህ እኔ አውቶ ነው ያረኩት ማለት ነው ኦኬ አውቶ አውቶ ላድርገው አውቶ ነው ማድረገው እኔ አውቶ ፈለጋችሁት ሳይዝ ከለሩን መቀየር ይቻላል ለምሳሌ ቀይ ማድረግ ይችላል ቅድም እንትን ብለናል ሆሪዞንታል ኦር ዳያጎናል ሰሚ ትራንስፓረንት ማድረግ እንችላለን ይህንን እንትን ብንለው ቀጥታ ይህንን አድርገን አፕላይድ ኦኬ ብንለው ክሎዝ ያው እንግዲህ ኦኬ ይሆና ቴክኖሎጂ ነው ያልኩት ቴክኖሎጂ ነው ኢንፎርሜሽን ቴክኖሎጂ ይሁንና ኢንፎርሜሽን ቴክኖሎጂ የሚል እንትን ይመጣል ማለት ነው። አመሰግናለሁ ሁሴን ካባሉቱ።